ጤና ስጥልን ልን እንደመሏቸዋል ውድ ተመልካቾቻችን ከአባይ ቴሌቪዥን የዕለተ ሰኞ ጥር 2016 አባይ ዜና የመረጃ ሰዓታችን ተጀምረዋል። ወደ ካይሮ ያቀኑትን የሶማሊያ ፕሬዝዳንት የተቀበሉት የግብፁ ፕሬዝዳንት አልሲሲ በሶማሊያ ላይ ምንም አይነት ስጋት እንዲፈጠር አንፈቅድም ያሉ ሲሆን ጣልቃን ድንገባ ከተጠየቅንም እንገባለን ሲሉ ተደምጠዋል አምባሳደር ሬድዋን ሁሴን በበኩላቸው የሶማሊያ አጋር ለመምሰል የሚታዩና በችግሯ ጊዜ ድጋፍ ያላደረጉ ሀገራት የተፈጠረውን ውጥረት እያባባሱ ነው ብለዋል በአዲሱ ትምህርት ስርዓት የማዋለ ህጻናት ተማሪዎች እንግሊዘኛ ቋንቋን እንደማይማሩ መጠቆሙን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች ይዘናል ዜናውን እየመራው ራቢያ ከድር ጋር ቆይት አደርጋለው አብራችሁን ቆዩ በሶማሊያ ላይ ምንም አይነት ስጋት እንዲፈጠር አንፈቅድም ያሉት የግብፁ ፕሬዝዳንት አልቃን ድንገባ ከተጠየቅን እንገባለን ሲሉ ተናገሩ የግብፁ ፕሬዝዳንት አብዱልፈታ አልሲሲ በሶማሊያ ስጋት እንዲደቀንባት ወይም ብሔራዊ ደህንነቷ እንዲጎዳ አንፈቅድም ሲሉ ከሶማሊያው ፕሬዚዳንት ሀሰን ሼክ መሐመድ ጋር ካይሮ ውስጥ በሰጡት መግለጫ ተናግረዋል ፕሬዚዳንት ሀሰን ሼህ መሐመድ ከአልሲሲ በቀረበላቸው ግብዣ ወደ ካይሮ ካቀኑ በኋላ ከፕሬዝዳንቱ ጋር በሁለትዮሽ ጉዳዮች በቀጠናዊ የጸጥታ ጉዳዮች ላይ ማውራታቸውን የግብፁ ፕሬዝዳንት ጽፈት ቤት አስታውቋል በዚህም ወቅት የግብፁ መሪ የአረብ ሊግ ቻርተር በሉዓላዊነትና በግዛታቸው ላይ ጥቃት የሚደርስባቸውን የአረብ ሀገራት እንድነከላከል ያስገድድናል ሲሉ ተደምጠዋል ፕሬዚዳንት ሲሲ ሶማሊያ የአረብ ሊግ አባል በመሆኗ ሁሉም የሊ። አባላት ከጥቃት ይጠብቋታልም ሲሉ ተደምጠዋል ወንድሞቻችን ባትፈታተኑን ይሻላችኋል ያሉት ሲሲ አንድ መሬትን ለመቆጣጠር ማሰብ ማንም ሊቀበለው እንደማይችል ለኢትዮጵያ መልእክታቸውን ማስተላለፍ እንደሚፈልጉም ገልጸዋል አልሲሲ ከኢትዮጵያና ሶማሌላንድ የባህር በር ስምምነት ጋር በተያዘ በኢትዮጵያ ላይ ዛቻ አዘለ መልእክት ሲያስተላልፉ የትናንቱ የመጀመሪያው ሲሆን ግብጽን አትሞክሩት የግብጽ ወንድሞች የሆነ ሀገራት ላይም ስጋት ለመሆን አትሞክሩ ሲሉ የተደመጡ ሲሆን ጥያቄ ከቀረበልን ጣልቃ ንገባለን ሲሉም ተናግረዋል በሌላ በኩል አምባሳደር ሬድዋን ሁሴን የሶማሊያ አጋር ለመምሰል የሚታዩና በችግሯ ጊዜ ድጋፍ ያላደረጉ ሀገራት የተፈጠረውን ውጥረት እያባባሱ ነው አሉ ኢትዮጵያና ሶማሌላንድ የወደብ ኪራም የፈረማቸውን ተከትሎም የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በግብጽ ጉብኝት ያደረጉ ሲሆን ከግብፅ አቻቸው አብዱልፈታ አልሲሲ ጋር ተወያይተው የጋራ መግለጫ ሰጥተዋል በዚሁ መግለጫም የግብፅ ፕሬዝዳንት አልሲሲ የሶማሌላንድ ና ኢትዮጵያ የመግባቢያ ስምምነት ተቀባይነት የሌለው ነው ከተጠየቅን ደግሞ በሶማሊያ ላይ የሚፈጸም የሉዓላዊነትና ግዛት አንድነት ጥቃትን ለመከላከል ድጋፍ እናደርጋለንም ብለዋል ይህንን ተከትሎ የጠቅላይ ሚኒስትር አብይ አህመድ የብሔራዊ የደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን በኤክስ ገጻቸው ኢትዮጵያ ከሁሉም ጎረቤቶቿ ጋር ቀጠናዊ ውህደትን መፍጠር በሚያስችል መልኩ በትብብር መንፈስ ተሰራለች ብለዋል ኢትዮጵያ ውጥረቶችን ከሚያባብሱ መግለጫዎችና ንግግሮች ይልቅ ቀጣይነት ያለው ንግግርና ውይይት የተሻለ አማራጭ አድርጋ እንደምታምንም ነው አምባሳደር ሬድዋን ሁሴን የተናገሩት የሶማሊያ አጋር በመሆን መግለጫ እየሰጡ ላሉ አካላት በስም ባይጠቅሱም አጀንዳቸው የምስራቅ አፍሪካ ሰላምና መረጋጋት አይደለም እነሱ ሊዘሩት የሚፈልጉ ጠብና ትርምስ ነው ሲሉ አስታውቀዋል አሁን እያየን ያለነው አጉል ጀብደኝነት ውጥረትን የሚያባብስ እንዲሁም ለአድርባይነት የውጭ አካላት ጥቅም የሚመች እንደሆነም አምባሳደር ሬድዋን ገልጸዋል አምባሳደር ሪድዋን ኢትዮጵያና ሶማሌ ድንበር ተጋርተው የሚኖሩ ጎረቤቶች ብቻ ሳይሆኑ አንድ ቋንቋ ባህልና ህዝብ የሚጋሩ ወንድማማች ህዝቦች ናቸው ሲሉም ገልጸዋል በአዲሱ ትምህርት ስርዓት የሟለ ህጻናት ተማሪዎች እንግሊዝኛ ቋንቋን እንደማይማሩ ተጠቁመ አዲሱ የትምህርት ስርዓትን ተከትሎ የኬጂ ተማሪዎች እንደ ቀድሞ በአማረኛ ሂሳብ በእንግሊዘኛ ማት ስያሉ የቁጥሮችን አጠራር በሁለት ቋንቋ እንደማይማሩ የተገለጸ ሲሆን ለአካባቢ ሳይንስ ና ለጄኔራል ሳይንስ ሁለት ደብተር አይዙምም ተብሏል በአራት አመታቸው ነርሰሪ የሚገቡት ህጻናት በስድስት አመታቸው ከዩኬጂ ሲመረቁ የሚያውቁት ብቸኛ የፊደል ገበታ ሀለ ሀመሮሃመ የሚል ብቻ መሆኑም ተጠቁሟል ልጆችን እንግሊዘኛ በማስተማር ተመራጭ የሆኑ የግል መዋለ ህጻናት ከዚያ መጀምሮ ጀምሮ ሁሉንም ትምህርት የሚሰጡት በአካባቢው የአፍ መፍጫ ቋንቋ ብቻ እንደሚሆን አዲሱ የትምህርት ስርዓት ረቂቅ ያሳያል በአዲሱ የትምህርት ሚኒስቴር አሰራር መሰረትም ተማሪዎች እንግሊዘኛ ቋንቋን እንደ አንድ ትምህርት መማር የሚጀምሩት አንደኛ ክፍል ሲደርሱ ነው በአዲስ አበባ ከተማ ትምህርት ቢሮ የተዘጋጀ የጀማሪ እንዲሁም አንደኛ ና ሁለተኛ ደረጃ የኬጂ ተማሪዎች የመማሪያ መጽሐፍ ወይም መለማመጃ ደብተር በውስጡ የያዘው የአማረኛ ፊደል ገበታ ብቻ ሲሆን በአዲሱ ካሪኩለም መሰረት ህጻናቱ የሚማሩት መጽሐፍ ይህ ብቻ መሆኑም ተገልጿል ይህ አዲስ ስርዓት ግን እንዳልተዋጠላቸው ልጆቻቸውን ትምህርት ቤት የሚልኩ ወላጆች ይናገራሉ አስተየታቸውን ለቢቢሲ አማረኛ የሰጡ አንድ ናት እንግሊዘኛ አለም አቀፍ ቋንቋ መሆኑ እየታወቀ ልጆቻችን ይህንን ቋንቋ አለመማራቸው ተወዳዳሪ እንዳያደርጋቸው ያደርጋል ሲሉ ቅሬታቸውን አቅርበዋል የኬጂ ተማሪዎች እንደ ቀድሞ ሂሳብ አማረኛ ወይም አካባቢ ሳይንስ የሚባሉ የትምህርት አይነቶች እንደማይኖራቸውና በትምህርት አይነቶችም ፋንታ ህጻናቱ የሚማሩት ጭብጦችን መሆኑን ዘገባው ጠቅሷል በጋዛ አብዛኞቹ ህጻናትና ሴቶች የሆኑ ከ25000 በላይ ሰዎች መሞታቸውን በሐማስ የሚመራው ጤና ሚኒስቴር አስታወቀ። እስራኤል በጋዛ በወሰደቻቸው ወታደራዊ ዘመቻዎች አብዛኞቹ ሴቶችና ህጻናት የሆኑ ከ25000 በላይ ሰዎች መገደላቸውን በሐማስ የሚመራው ጤና ሚኒስቴር አስታውቋል። ባለፉት 24 ሰዓት 178 ሰዎች መሞታቸው የተገለጸ ሲሆን ይህም እስካሁን ባለው የጦርነቱ ሂደት ከፍተኛ ቁጥር ያላቸው ሰዎች ከሞቱበት ቀናት አንዱ ያደርገዋልም ተብሏል በሌላ በኩል የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ጦርነት እንዲያበቃና የታገቱ እስራኤላውያንን ለመልቀቅ ሐማስ ያቀረበውን ሐሳብ ውድቅ አድርጓል ሐማስ እስራኤል በጋዛ እያካሄደች ያለችውን ወታደራዊ ዘመቻ ካቆመችና ጦሯን ካስወጣች የታገቱ እስራኤላውያንን እንደሚለቅ አስታውቆ ነበር ይህንን አስመልክተው ጠቅላይ ሚኒስትር ቤንያሚን በሰጡት መግለጫ ሐማስ በጋዛ እየተካሄደ ያለው ጦርነት እንዲያበቃ በሚል ያቀረበው ሐሳብ ፍጹም ተቀባይነት እንደሌለው ተናግረዋል ሐሳቡን መቀበል መስዋዕትነት በከፈሉ የእስራኤል ወታደሮች ላይ እንደ መቀለድ ምን ያሉት ኔታንያሁ እንደ እስራኤል ባለስልጣን መረጃ እስካሁን 136 እስራኤላውያን በሐማስ ታግተው ይገኛሉ ተብሏል የታጋሽ ቤተሰቦችና ሌሎች አካላትም ታጋሾችን በድርድር ማስለቀቅ ይገባል በሚል ጥያቄ እያቀረቡ መሆናቸውን የአልጀዚራ ዘገባ ያመለክታል ወቅታዊ ታማኒ እንዲሁም ሚዛና የሆኑትን የአባይ ቴሌቪዥን ዜናዎች በዩትዩብ ለመከታተል አባይ ቲቪ ኒውስ የሚለውን የዩትዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንጋብዛለን የሰዓቱን አዳዲስ ጉዳዮች ያስቃኘንበት የመረጃ ሰዓታችን ይህንን ይመስል ነበር በያላችሁበት መልካም ጊዜ